በዚህ ጊዜ ደግሞ የምናየው ምንድነው አሰምብሊ ፕሮግራም ሪድ ኢንፑት ፍሮም ኪቦርድ ኤንድ ዲስፕሌይ ዘ ኢንፑት ካራክተር ነው። ከኪቦርድ ያስገባነውን ኢንፑት ዲስፕሌይ አድርጎልን ማየት መቻል ማለት ነው። ስለዚህ ኢንፑት እናደርጋለን ዘንድ ደግሞ ዲስፕሌይ እናደርጋለን ወይም ደግሞ ፕሪንት እናደርጋለን ማለት ነው ስክሪን ላይ። ይህንን ለማድረግ ለኢንፑቱ የምንጠቀመው ኢንት ቲ21 ሄክሳ ሜጀር እንጠቀምና ለኢንፑት ምን እንጠቀማለን? ኤች ቫልዩ 1 ነው። ቅድም እንዳየነው ኤች ቫልዩ 1 እንጠቀማለን። ኤንድ ለአውትፑቱ ደግሞ አውትፑቱን ለመጠቀም ደግሞ ኤች ቫልዩ ቅድም እንዳየነው 2 ሄክሳ እንጠቀማለን ማለት ነው። ይሄም ኤች ቫልዩ በሄክሳዴሲማል ሪፕሬዘንቴሽን ነው ማለት ነው ያሉት። ስለዚህ መጀመሪያ ኢንፑት እናድርግ። ስለዚህ ሙቭ ኤች 1 ሄክሳ ዘን ቅድም እንደተነጋገርነው ይሄ ኢንስትራክሽን ምንድነው የሚያደርገው? ስቶርድ የምናደርገውን ቫልዩ ስቶር የሚያደርገው ኤኤል ሬጂስተር ላይ ነው ማለት ነው። ከዛ በኋላ ምን እናደርገዋለን? ሴቭ እናደርጋለን። ኢንት ቲ21 ሄክሳ እንለዋለን። ከዛ በኋላ ይሄ ኢንፑት ለማድረግ ነው። ዲስፕሌይ ለማድረግ የምንጠቀምበት ደግሞ ቅድም እንዳየነው የኤች ቫልዩ ብቻ ነው የሚቀየረው። ኤች ቫልዩ 2 ይሆናል ማለት ነው። ስለዚህ ሙቭ ኤች ዘን 2 ሄክሳ እናደርግና ከዛ አሁንም ኢንት 21 ሄክሳ ምን እናደርገዋለን ማለት ነው? ዲስፕሌይ እንዲሆን አደረግነው ማለት ነው። እዚህ ጋር ግን ምን መጠቀም እንችላለን? ኢንፑት ያስገባነውንና እንደገና ደግሞ ድጋሚ ፕሪንት አድርጎ ሲያሳየን ሁለት ጊዜ ይደግማል። ለምሳሌ 2 ኢንፑት ካደረግኩም 2 ያሳየኛል። ምክንያቱም 2 ኢንፑት የማደርገው ነው። እንደገና ደግሞ ዲስፕሌይ የሚያደርግልኝ ራሱን 2 ስለሆነ 2 ይሆናል። 3 ከሆነ 3 ይሆናል። ደብሊው ከሆነ ደብሊው ይሆናል። የምናየው ይሆናል ራን አድርገን ማለት ነው። እሱን ለማድረግ ኖርማሊ ሙቭ እናደርግና ኤኤል ላይ ነው ይሄ ኢንስትራክሽን ኢንፑቱን ከኪቦርድ ወስዶ ኤኤል ላይ ነው የሚያስቀምጠው። ስለዚህ ወደ ዲኤል ላይ እናድርገው ማለት ነው። ዲኤል ዘን ኤኤል እናድርገው። ስለዚህ ይሄ ኢንፑት ሲገባ ኤኤል ላይ ስለሚያስቀምጥ ኤኤል ላይ ወደ ዲኤል ኮፒ እናድርገው። ዘን እዚህ ጋር ከመጣን በኋላ ሲስተም ኤግዚት ነው ማለት ነው የምንሰራው። እንደተለመደው ሲስተም ኤግዚት እናደርጋለን። ዘን ኤግዚት ሲስተም ኤግዚት ነው። ስለዚህ እንደተለመደው ምንድነው የምናደርገው? ኤች ቫልዩ should be move ኤች for c ሄክሳ ዘን ሴቭ እናደርጋለን። ኢንት ወይም ከርነሉን ኮል እናደርገዋለን 21 ሄክሳ። ሶ ሲስተም ኤግዚት እንደዚህ ሴቭ እናደርጋለን። ዲስፕሌይ ስናደርግ ደግሞ ኤች ቫልዩ ሰብ ኢንተራፕትስ ኦፍ 21 ሄክሳ 21 ሄክሳ ኤንድ ከዚህ ደግሞ ኢንፑት ስናደርግ የ21 ሜጀር ኢንተራፕት 21 ዘን ሰብ ኢንተራፕት 1 ሶ ከኪቦርድ ኢንፑት ለመጠቀም የሚያገለግለን ኢንስትራክሽን ነው ማለት ነው። ስለዚህ ረን አድርገን እዛ ረን ስናደርገው ኢንፑት ይጠይቀናል። ስለዚህ ለምሳሌ 4 ብል 4ን ሁለት ጊዜ ደግሞ ነው የሚያሳየኝ። አንደኛው ይሄ ኢንፑት እያደረኩ ያለው ነው። ሁለተኛው ደግሞ ዲስፕሌይ የሚያደርግበት ነው ማለት ነው። ስለዚህ ኢንፑት 4ን አስገባው ዲስፕሌይ ያደረገልኝ ማንን? 4ን ማለት ነው። ቴንክ ዩ